ፈጠራ ጋር በመቀናኘት የክህሎት ስልጠናዎች ከቴክኒክና ሙያ ጋር በመቀናኘት ለመስጠት ያው መረጃቸው ለሚመለከተው አካል አስተላልፈናል። ህይወታቸውን ለመቀየር ተስፋ አድርገው ከተሰደዱት ስደተኞች መካከል አንዱን ነበረ የሰማችሁት። በምሽቱ ስለቆይታቸው ስለ ስደት ህይወታቸው ያጋሩናል። በሌላ ርዕስ ደግሞ በአዲስ አበባ ዩኒቨርሲቲ ከሰሞኑ የተፈጠረው ሁከትና የትምህርት መስተጓጎል ምን ይመስላል፣ ምን አይነት እልባት አገኘ የሚል መሰናዶንም ይዘናል። ሌሎች ጥንቅሮችም ይኖሩናል። መሰናዶውን በመምራት ኤደን ገረመው፣ በምስልና ድምጽ ቅንብሩ ንጉሱ ታምሬ ከመላው የአሜሪካ ድምጽ የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ የምንዘልቅ ይሆናል። እናንተም አብራችሁ እንድታመሹ በአክብሮት እየጋበዝን መርሃ ግብሮቻችንን ከመጀመራችን በፊት ስመኝሽ የቆየ አጫጭር ዜናዎችን ታሰማችኋለች። ዩክሬን ያደረገችውን ወረራ ተከትሎ ናይጄሪያ በዩክሬን ይኖሩ የነበሩ ቢያንስ 1800 ዜጎቿን ብታስወጣም 80 የሚሆኑ ናይጄሪያኖች በስተደቡብ ከሚገኘው ኬርሳን ከተማ መውጣት እንዳልቻሉ ተገልጿል። ከተማዋ በራሽያ ቁጥጥር ስር የዋለች ሲሆን ተማሪዎቹ የናይጄሪያ መንግስት እንዲረዳቸው በዚህ ሳምንት ጥሪ አስተላልፈዋል። ራሽያ ከተማውን ከተቆጣጠረችበት የካቲት 24 ቀን አንስቶ ተማሪዎቹ ከምድር በታች በሚገኙ የቦምብ መጠለያዎች ውስጥ የሚገኙ ሲሆን የኢንተርኔትና የጋዝ አገልግሎት መቋረጡን እንዲሁም ምግብ እያለቀባቸው መሆኑን ተናግረዋል። በኬርሳን ከሚገኝ የባህር መርከብ ማሰልጠኛ ትምህርት ቤት የተመረቀ አንድ ተማሪ በትዊተር ገጹ ባስተላለፈው መልእክት ተማሪዎቹ ከከተማዋ ለመውጣት ሲሞክሩ የራሽያ ወታደሮች እንደመለሷቸው ገልጿል። በደቡብ ዩክሬን በባህር ዳርቻ አጠገብ የምትገኘው ኬርሳን ከተማ በራሽያ ቁጥጥር ስር ከወደቁ የመጀመሪያ ከተሞች መካከል አንዷ ስትሆን ከከተማዋ መውጣት ያልቻሉ ከ150 በላይ አፍሪካኖች እንዳሉ ተዘግቧል። በዩጋንዳ ኖርማን ቱሙሂ ቢቢሴ የተሰኘ አንድ ታዋቂ ደራሲና ቢኦብሬ ፋሪዳ የተባለ የዲጂታል ቴሌቪዥን ጋዜጠኛ ከሐሙስ ዕለት ጀምሮ መታሰራቸውን ጠበቃቸው አስታውቀዋል። በካምፓላ በሚገኝ ፍርድ ቤት ክስ መመስረቱን ተከትሎ ለመጪው ቀናትም በእስር ላይ ሊቆዩ እንደሚችሉ ተናግረዋል። ቱሙሂ ቢቢሴ እና ፋሪዳህን ወክለው በፍርድ ቤት እየተከራከሩ የሚገኙት ጠበቃ ጆፈሪ ቱሪያ ሙሲማ ለአሜሪካ ድምጽ ያስረዱ ከተመሰረተባቸው ሁለት ክስ አንደኛው ፕሬዝዳንቱን ያላግባብ መከታተልና የኮሚኒኬሽን ጥቃት ማድረስ የሚል ነው። ጠበቃቸው አክለው ሁለቱም ለቀረበባቸው ክስ ጥፋተኛ ለመሆናቸውን ማስረዳታቸውን፣ ሆኖም በእስር ላይ ማሰቃየት የተፈጸመባቸው እንደሚመስሉ ተናግረዋል። ከቅርብ ጊዜ ወዲህ ዩጋንዳ በመንግስቱ ላይ ጠንካራ ትችት የሚሰነዝሩና በተለይ በፕሬዝዳንቱና ቤተሰባቸው ላይ ትኩረት የሚያደርጉ ጸሐፊዎችን በማሰር ትችት እየቀረበባት ነው። አንድ የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን በአሁኑ ወቅት በሊቢያ ያለው የፖለቲካ ፍጥጫ በአንድ ሀገር ውስጥ ሁለት መንግስት እንዲፈጠር ሊያደርግና ወደ አለመረጋጋት ሊያመራ እንደሚችል አስጠንቅቀዋል። በሊቢያ በታህሳስ ሊካሄድ ታስቦ የነበረው የፕሬዝዳንትና የፓርላማ ምርጫ በምርጫ ህጉና በእጩዎች ዙሪያ በተፈጠረ አለመግባባት ከተራዘመ ወዲህ የፖለቲካ አለመረጋጋቱ እንደ አዲስ አገርሽቷል። ወደ 3 ሚሊዮን የሚጠጉ ሊቢያውያን በምርጫው የተመዘገቡ ቢሆንም የተባበሩት መንግስታት ድርጅት የፖለቲካ ሹም የሆኑት ሮዝማሪ ዲ ካርሎ ለጸጥታው ምክር ቤት ቀርበው እንዳስረዱት ሁኔታው በዚህ ከቀጠለ በሊቢያ ሁከት ሊነሳና የታሰበው ምርጫ ላይካሄድ ይችላል። ፌስቡክን የሚያስተዳድረው ሜታ የተሰኘው ኩባንያ በቅርቡ ምርጫ በሚካሄድበት አውስትራሊያ የሚገኙ የፖለቲካ ተወዳዳሪዎችን በመረጃ መረብ ጥቃት ዙሪያ እንዲሁም ተጽዕኖ ፈጣሪዎችን ሐሰተኛ መረጃዎችን መዋጋት እንደሚያሰለጥን አስታውቋል። አውስትራሊያ በዚህ ዓመት ግንቦት ወር ላይ የምታካሄደው ምርጫ መቼ እንደሚካሄድ ቀን ባትቆርጥም ከዚህ ቀደም በሁሉም የመንግስት ኃላፊዎችና ፓርቲዎች ላይ የተሞከሩ የውጭ ጣልቃ ገብነቶች ከፍተኛ ስጋት ፈጥረዋል። ግዙፉ የማህበራዊ ሚዲያ ኩባንያ በአውስትራሊያ መረጃ እንዲያጣራ ለአንድ ዩኒቨርሲቲ ኃላፊነት የሰጠ ሲሆን ከምርጫ ጋር የተያያዙ ማስታወቂያዎችን የሚከፍሉ ሁሉ ትክክለኛ ስማቸውን እንዲጠቀሙ የሚያስገድድ መሆኑን አሳውቋል። ምርጫ ነክ ማስታወቂያዎችን ማውጣት የሚፈልጉም የመንግስት መታወቂያና የገንዘብ ምንጫቸውን የሚያሳይ ማስረጃ እንደሚጠየቁም ሜታ ጨምሮ አስታውቋል። አድማጮች፣ ለሰዓቱ የያዝናቸው ዜናዎችን ይመስላሉ። አዘጋጆች ያቀረብኩላችሁ ስመኝሽ የቆየነኝ ከቀሪዎቹ የጋቢና መሰናዶች ጋር መልካም ቆይታ። አመሰግናለሁ ኤደን። Yeah,
ጋቢና ቪኦኤ የሐሙስ ምሽት መጋቢት 8 2014 ዓ.ም የሬዲዮ በቴሌቪዥን መሰናዶ ይቀጥላል። ዝግጅቶቻችንን በኢትዮሳት ሳተላይት ላይ እንዲሁም ደግሞ በቪኦኤ አማርኛ ፌስቡክ ገጽ ላይና ድረገጽ ላይ እንድትከታተሉ በአክብሮት እንጋብዛለን። ለዕለቱ ወደ ያዝናቸው ዘገባዎች እንሻገር። ህይወታቸውን ለመለወጥ ተስፋ አድርገው በኬንያ ተሰደው የነበሩ ወጣቶች በእስር ላይ ከቆዩ በኋላ በሞያሌ በኩል ወደ ሀገራቸው እየተመለሱ ይገኛሉ። ዮናታን ዘብዴዎስ ዝርዝር አለው። ከሰሞኑ ከስደት ከተመለሱት ውስጥ የሀዲያ ዞን ነዋሪ የሆነው ወጣት ሲሞን መለሰ አንዱ ነው። 33 ዓመቱ ሲሆን የተሰደደበት ዋንኛው ምክንያት ስራ ማጣት መሆኑን በስልክ ለቪኦኤ ተናግሯል። አገሬ በቃ ምንሰራ ነገር ስለሌለኝ ነው ምንሰራ ስራ በር ምናምን በቃ ስለሌለኝ ነው የወጣነው። ሰርተን እንለውጣለን ብለን ስለዛ ነው የወጣሁት፣ ግን አልተሳካም። ህይወቴ እንደተረፈኝ ጌታን አመስግናለሁ እንጂ። በኬንያ አድርጎ ደቡብ አፍሪካ ለመድረስ ያለመው እቅዱ ብዙ ዋጋ እንዳስከፍለውና ለቀናት በጣም አስፈሪ ያለውን ጫካ በእግር መጓዝና ማቋረጥ እንደነበረበት ተናግሮ በከንቱ መልፋቱ እንዳሳዘነውም ገልጿል። በእግር ነው የምንጓዘው። በዛ ላይ ስለምባል ጫካ ላይ በውስጥ ሁሉም በእግር አንድ ሳምንት እንጓዛለን። ከዛ በኋላ በመኪና ወስዶ በራ ውስጥ ያስገባል። ማታ ማታ እንራረዳለን በጉዞ በእግር ማለት ነው። እሱንም ጨምሮ በጓደኞቹ ላይ በስደት ወቅት የምግብ እጦትን ጨምሮ የሰብአዊ መብቶች ጥሰት እንደተፈጸመባቸው ገልጦ ወንድሙ 50 ሺህ ብር ከፍሎ የተፈረደበትን የእስር ጊዜ ሳይጨርስ መውጣቱና ስደት በስቃይ የተሞላ አማራጭ መሆኑን ባውቅ ኖሮ አልሰደድም ነበር ሲል ተጸጽቷል። ከኔ ጋር በአንድ እስር ቤት የታጎሩ ከ30 በላይ ኢትዮጵያዊ ስደተኞች የተለያዩ ችግሮች እንደደረሰባቸውም ገልጿል። ከባድ ነው፣ በጣም ከባድ ነው። እኔ እንደዚህ በመዛ ከቤት አልወጣም ነበረ፣ ግን እንደዚህ ይሆናል ብዬ እኔ አሁን ከባድ ነው። ግን መንገዱ ከዚህ በፊት እንደዚ ሆን ማወቅ ማለት ነው ቤቴ አልወጣም፣ ግን ሳላውቅ ሄጄ በጣም ከባድ ነው። በብዙ ሺዎች የሚቆጠሩ ኢትዮጵያውያን አሁንም በእስር ቤቶች በተጎሳቆለ ሁኔታ እንደሚገኙ ተናግረው ስደት ብዙ ዋጋ የሚያስከፍል ምርጫ መሆኑን ወጣቶች ማወቅ አለባቸውም ብሏል። በኬንያ ያሉ ስደተኞች ወደ አገራቸው የሚመለስ ፍላጎት እንዳላቸውም ጠቁሟል። ከስልጤ ዞን ዳሎቻ ወረዳ ተሰዶ ናይሮቢ እንደነበረ ኋላም መታሰሩን የተናገረው መሐመድ ቡርቡቆ በደላሎች ተታሎ መሰደዱን ተናግሯል። ትንሽ የማይባል ገንዘብ በከንቱ እንደከሰደም ገልጿል። ደላላ ደግሞ ወደ 150 ሊፋ ሲደርስ ተበልተናል። እዛለው እያለ እንዲህ እያለ እንዲህ መንገድ ያለን እያለ ብሩን ከሰጣነው በኋላ በቃ ሸሸብን። እሱ አሁን ወደ ኡጋንዳ ገብቷል። ይህን ሁሉ ገንዘብ መክፈል እየቻለ ለምን ስደት እንደመረጠ ተጠይቆ ይህንን ብሏል። ያው ከተሰራ እዛ ብንሄድ እዛ ብንሄድ ስራ እናጣም፣ ስራ እንሰራለን፣ ምንዛሬም ይሻላል። አሁን እዚህ መጥተናል። እርሻ ከደረሰ ማረፍ እንጂ ሌላ መፍትሄ የለንም። ለወጣቶች እዚህ የሆነ ድርጅት ኖሮ ስራ ቢሰጣቸው አሪፍ ነበር። አሁን ስራ ስለሌለ ነው ዝም ብሎ ነው የተከራተት ነው። የገጠመውን ምንግል ተናግሮ ወደ አገር በመመለሱ ደስተኛ ቢሆንም ያለ ስራ መቀመጥና በዚህ እድሜ በሌሎች ሰዎች ላይ ጥገኛ መሆኑ እንደሚያበሳቸው ገልጧል። ከአመታት እስራት በኋላ ወደ አገራቸው በመመለሳቸው እድለኛ መሆናቸውን የተናገሩ ስደተኞች በሺዎች የሚቆጠሩ ኢትዮጵያውያን በኬንያ እስር ቤቶች እንደሚገኙና እየተጎሳቁሉ እንዳሉም ተናግሯል። የነበርነው ሁኔታ ለምሳሌ ምግብ የለም እዛ ከታሰርነው በኋላ ማለት ነው። አሁን እዛ ያሉ ልጆች ምግብ አይበሉም፣ ውሃ የለም፣ ማልበሻ የለም፣ ልብስ የለም። እዛ ነው ዝም ብሎ የታሰሩ ያሉት ማለት ነው። በሽንት ቤት ነው የሚያስሩት እነሱ። ስለዛ ብዙ እንትና ችግር አለባቸው በእነሱ ማለት ነው። እኛ አልሐምዱሊላህ መተናል፣ ተመልሰናል። እነሱ ችግር ብዙ ችግር አለባቸው እዛ የታሰሩ ልጆች ማለት ነው። በኬንያ የተለያዩ እስር ቤቶች የሚገኙ ዜጎች ወደ አገር ቤት መመለሱ ተጀምረው የኢትዮጵያና የኬንያ መንግስታት በእስር በሚገኙ ኢትዮጵያውያን ዙሪያ በቅርቡ የደረሱትን ስምምነት ተከትሎ መሆኑም ታውቋል። የደቡብ ክልል ሰራተኞችና ማህበራዊ ጉዳይ ቢሮ የስራ ስምሪት አገልግሎት ዳይሬክተር አቶ ታሪኩ በዛቢ ከትናንት ወዲያ የተመለሱ 98 ፍልሰተኞች በኬንያ የተለያዩ እስር ቤቶች ለአመታት ታስረው የቆዩ መሆናቸውን ተናግሯል። በመጀመሪያው ዙር በኬንያ ሞያሌ በኩል ወደ አገር ቤት የገቡ የደቡብ ክልል ተወላጅ ፍልሰተኞችን የማጓጓዣና ሌሎች ወጪዎችን በመሸፈን ከቤተሰቦቻቸው ጋር እንዲቀላቀሉ ማድረጋቸውም ገልጿል። በዚህ በአዮምና በሰራተኛና ማህበራዊ ጉዳይ ኦሮሚያ ጋር በመተባበር እንዲመጡ ያደረግናቸው ወደ 98 ናቸው። 98ቱም ወደ የቀያቸው የትራንስፖርት አገልግሎት ቀለብና ትራንስፖርት አገልግሎት ሰጥተን ማደሪያውም እዚያው አሳሳድን ከመንግስታዊ ካልሆኑ ድርጅት ጋር በመተባበር ወደ አካባቢያቸው እንዲደርሱ አድርገናል። ከስደት ተመላሾች ውስጥ አብዛኞቹ እድሜያቸው ከ18 ዓመት እስከ 25 ዓመት ውስጥ የሚገኙ መሆናቸውንም አቶ ታሪኩ ተናግሯል። እዚያ ደርሰናል። ያው ከዚህ በኋላ እንደ ማንኛውም ዜጋ ከደረሱ በኋላ የማህበረሰብ ውስጥ ማቀላቀል ስራ
ኦልሬዲ ተሰርቷል። ሙሉ ማከላከል ስራም ከተሰራ በኋላና ወደ ራሳቸው ወደ ነበሩበት ሁኔታ ከተመለሱ በኋላ ኢኮኖሚያዊ ድጋፎች እንደ ማንኛውም ዜጋ ከስራ ዕድል ፈጠራ ጋር በመቀናኘት የኪሎ ስልጠናዎች ከቴክኒክና ሙያ ጋር በመቀናኘት ለመስጠት ያ መረጃቸው ለሚመለከተው አካል አስተላልፈናል። በዞን በኩል ይሄን ድጋፍ እንዲያደርጉ ያው ይሄን የሚያስፈጽመው ዞኑ ነው እና ዞኑ ደግሞ ለወረዳው እንደዚህ በሚያስተላልፈው ሰዓት ተቋማት ጋር በመቀናጀት ይሄንን ድጋፍ ይሰጣሉ። በቀጣይ የኢትዮጵያና የኬንያ መንግስታት በደረሱት ስምምነት መሰረት ተጨማሪ ተመላሾች ወደ አገር ቤት ውስጥ ይገባሉ ተብሎ እንደሚጠበቅም ገልጿል። ከደቡብ ክልል ህዝብ ውስጥ 700 የሚሆነው ወጣት መሆኑ ተገለጠ ሲሆን ከክልሉ 8 ዞኖች አያሌ ወጣቶች የተሻለ ኑሮ ፍለጋ ወደ ደቡብ አፍሪካ ለመግባት በሚያደርጉት ሙከራ በኬንያ፣ በማሊና በታንዛኒያ ሀገራት ለሞት፣ ለእስራትና ለእንግልት ይዳረጋሉም ተብሏል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳ። መሰናዷችንን እንቀጥላለን። በድጋሚ አብራችሁን እንድትሆኑ እንጋብዛለን። አዲስ አበባ ዩኒቨርሲቲ ከሰሞኑ ተረብሾ ሰንብቷል። ይሁን እንጂ አሁን ነገሮች መረጋጋታቸውና ትምህርት መጀመሩን ዩኒቨርሲቲው አስታውቋል። ሆኖም በስጋት ምክንያት በርካታ ተማሪዎች አሁንም ድረስ ወደ ዶርም እንዳልተመለሱ እየተናገሩ ይገኛሉ። ኬኔዲ አባተ ዝርዝሩን ይዟል። ባለፈው እሁድ መጋቢት 4 በ6 ኪሎ አካባቢ በሚገኘው የአዲስ አበባ ዩኒቨርሲቲ ዋናው ግቢ ምሽት ላይ በተማሪዎች መካከል በተፈጠረ ማንነትን መሰረት ያደረገ ግጭት በርካታ ተማሪዎች መጎዳታቸውን፣ ማንነታቸው እንዲገለጽ ያልፈለጉ አስተያየታቸውን የሰጡን ተማሪዎች ገልጸዋል። እሁድ ማታ ነበር ልጆች ተጋይተው ነበር። ወደ 4 ሰዓት አካባቢ ልጆቹ እርስ በራሳቸው በጣም አልተጉዳዱ፣ በጸጥታ ኃይል መበተን መኮረ ተተበተኑ። ከዛ በኋላ ልጆቹ ግማሹ ዶርም ገቡ፣ ግማሹ ላይብረሪ ሮጠ። ከዛ በኋላ ነው ተጨማሪ ኃይል መጥቶ እስከ ዶርሜ እየገባ ልጆቹን ሲያባር የነበረው። ዶርሜ የነበረው ብዙዎቹ ልጆች ተማሪዎች ተጎድተዋል። በፌደራል ፖሊስ እርስ በራሳቸውም የተመታቱ ልጆች ነበሩ፣ ግን ብዙ አይደሉም። ብዙዎቹ የተጎዱት በፌደራል ነው። ዶርም ሰብረው ሲገቡ ግርግር እንግዲህ ዘረኛ ተመለከተ ነው እና ቀን እንደሰለሙ ነው ማታ ላይብራሪ አካባቢ ወደ ዶርም አካባቢ የተጀመረው እና እኛ እየሰማነ እዛ ምናምን ጩኸት ነው እና ከዛ መከላከያና ፖሊስ ወደ ዶርም ገብተው ሰላማዊ የሆነውን ተማሪ ነው የደበደቡ እና ወንዶች ነው በኦሮሞና አማራ ተወላጅ ተማሪዎች መካከል እሁድ ዕለት ግጭቱ ከመፈጠሩ አስቀድሞ ከአድዋ በአልማግስት ጀምሮ በግቢው ችግሮች እንደነበሩ የሚገልጹት አስተያየት ሰጪዎቹ መንስኤውም በአንድ በኩል በማይታወቅ አካል በግቢው ውስጥ ተበትኖ ተገኘ የተባለና የኦሮሞ ተወላጆች ላይ ያነጣጠረ ወረቀት፣ በሌላ በኩል ደግሞ የአጼ ምኒልክ ምስል ያለበት ቲሸርትና ሌሎች አልባሳትን የሚለብሱ ተማሪዎች ላይ በተለያየ መልኩ የሚደርስ ጥቃት እንደሆነ አመልክተዋል። በዚህ መልኩ ለቀናት ታምቆ ቆይቶ እሁድ ዕለት የተፈጠረው ግጭት ለተወሰኑ ደቂቃዎች ብቻ መቆየቱን የገለጹት የዩኒቨርሲቲው ፕሬዝዳንት ጽህፈት ቤት የኮሙኒኬሽን ልዩ አማካሪ ኢንጂነር ውባየው ማሞ አስተያየት የሰጡን ተማሪዎች ከሚሉት በተቃራኒው ምንም ተማሪ አለመጎዳቱን ተናግረዋል። ችግሩን ለመፍታት የተደረገውን ጥረትም እንዲገልጸዋል። ለስድስት ቀን ያክል ወደ ኋላ የተወሰነ የተማሪ ግጭት ይኖራል። በዛ መልክ ያየነው እየፈተነው ነበር። ዴይ ቱ ዴይ ማኔጅመንቱ ኃላፊነት ወስዶ የካካላት ኃላፊነት ወስደው ችግሮቹን እያየን እያጠራን የቆየን ቢሆንም ልክ እሁድ ቀን ግን እንዳልኩ ተማሪ ያልሆኑ አካላ ገብተው ስለነበረ ትንሽ አይነት ረብሻት ነው። ትንሽ ነው፣ ብዙም አይደለም። የሰላሳ ደቂቃ ቆይታ ነች። እሱንም ማኔጅመንቱ አርግቦ ከተማሩ ጋር ተወያይቶ ማኔጅመንቱ ስቲል አሁንም ያላፈለፈ ጥረት እያደረገ አድርጓል። አሁንም ያለበት ሲቹዌሽን ጥሩ ነው። የካካላትን አመሰግን ወዳለሁ። አንድም ተማሪ ሳይጎዳ አንድም ነገር ምንም ሳይሆን ተማሪዎቻቸው ወደ ነበረ ትምህርት መማሪ ጋራቸው እንዲመለሱ ስላገዙ ማህበረሰቡንም ይህን ታላደቅና ስላመሰግን የማያልፈው ጉዳይ ነው ማለት ነው። ይሁንና ዩኒቨርሲቲው ተማሪዎችን ለማግባባት ያደረገው ጥረት ሁሉንም ተማሪዎች ሊያካትት ይገባ እንደነበር ተማሪዎች ይገልጻሉ። ነገሩ እየተወዘ እንደዛ እየበዛ ሊወሰቶ ግቢው ለማስታረቅ ሞክሯል። ታቃለ ከአማራም ከኦሮሞም ይዞ ስብሰባ መጨረሻ ላይ የሆነ ነገር አረገ። ምንድን ነው ታቃለ ችግሩ እዛ ላይ እዛ ልጆች መካከል አይደለም ችግር የተፈጠረው እነዛ የተቀረቡት እና ብዙ እና እንደ ግቢው ነው ችግሩ የተፈጠረው። አንድ ላይ ሁሉንም አምጥቶ ማሳረቅ ነበረበት ግቢው።
ችግሩን በዘላቂነት ለመፍታት ዩኒቨርሲቲው ከተማሪዎችና ከሌሎች የሚመለከታቸው አካላት ጋር የሚያደርገውን ጥረት መቀጠሉን የገለጹት የዩኒቨርሲቲው ፕሬዝዳንት ጽህፈት ቤት የኮሙኒኬሽን አማካሪ ኢንጂነር ውባየው ማሞ ግጭቱን በማስነሳት የተጠረጠሩ 8 ግለሰቦች በቁጥጥር ስር መዋላቸውን ተናግረዋል። ተማሪ በፍጹም የታሰረ ተማሪ የለም፣ ይበለም ሊታወቅ ይገባል። ነገር ግን ተማሪ ነበሩ በኋላ ተመረቀው ወጡ በኋላ እዚህ የተገኙ ተማሪዎችን